ሰላም ጤና ይስጥልኝ የተወደዳችሁ እንኳን ደህና መጣችሁ ዛሬ የምናወራው ሁለት አንኳር የሆኑ ነገሮችን እነግራችኋለሁ የመጀመሪያው ፔርሙዝ ውስጥ ያለ አንድ ንጥረ ነገር ወደ ካንሰር እንዲያመጣብን ያረጋል ወይ እሱን አካፍላችኋለሁ ሁለተኛው አስቤስቶ ምንድነው ከዚህ ከፔርሙዝ ጋር ተያይዞ በአገራችን ላይም አስቤስቶ እንደነበረ እናቃለን አሁንም ሊኖር ይችላል ስለዚህ ምንድነው የሚለውን አብረን እንመለከታለን አብራችሁን እስከ መጨረሻ መሆናችሁን በፍጹም አዘንጉ አዳዲስ ሆናችሁ ከመጣችሁ ሰብስክራይብ አድርጉ የደውሉን ምልክት ተጫኑ ቤተሰብ አብራችሁን ሆኑ የተለያየ መረጃዎች ሐሳቦች ካላችሁ በኮሜንት ላይ ጻፉልኝ የጻፋችሁን መረጃ ጠቃሚ ሆኖ ካገኘን መልሼ ወደናንተ አቀርበዋለሁ ስለዚህ ሐሳብ ያላችሁ በኢሜል የምትልኩልኝ ሰዎችም እጅግ በጣም አመሰግናችኋለሁ እንዲሁም ኮሜንት ላይ ደግሞ ብታስቀምጡልኝ እጅግ በጣም ደስ ይያለኝ ኮሜንቶቹን አይቼ ለነዛ መልስ የሚሆኑ ነገሮችን ለማዘጋጀት እጥራለሁ ቀጥታ እንደነገርኳችሁ መጀመሪያ ስለ አስቤስቶ ብናወራ ጥሩ ነው አስቤስቶ እንግዲህ ብዙዎቻችን በመጠኑ እናቋለን በያስባለሁ አስቤስቶ ጣሪያ አስቤስቶ ፓርቲሽን አስቤስቶ እየተባለ ብዙ ነገሮች በአስቤስቶ የተሰሩ የሽንት ቤት ክዳን አስቤስቶ እንደነበሩ ሁላችንም የምናስታውስ ይመስለኛል የምታስታውሱ ሰዎች ማለት ነው አስቤስቶ ምንድነው ፋይበር ነው አስቤስቶ እዚህ ስክሪኑ ላይ አሳያችኋለሁ አስቤስቶ ፋይበር ነው ማዕድን ነው ይህ ማዕድን ፍሌክሲብል ነው ፋይበር ነው ስላችሁ እንደ አሰር ነው እንደ ጭድ አይነታዊ ባህሪ ያለው ነገር ነው ይህ አስቤስቶ ምንድን ያረጋል በጣም ፍሌክሲብል ነው ሙቀትን መቆጣጠር ይችላል ለኮንስትራክሽን እጅግ በጣም ጠቃሚ ነው ከኤሌክትሪክ ያለው ግንኙነት ጉዳት ማመጣ ነው አይዝግም ወዘተ ብዙ ጥቅሞች አሉት ዓለማችን ላይ ከሌት 80 ወቹስ ከ90 አካባቢ በደንብ የሚጠቀሙበት የነበረ ለኮንስትራክሽን ትልቁ ግባት የሆነ አንድ ማዕድን ነበር አሁንም አንዳንድ ቦታዎች ብዙ ባይባልም የሚጠቀሙበት አሉ ይህ አስቤስቶ በአሜሪካ ሀገር ውስጥ ምንድነው 6 አይነት ወደ 3ቱ ብንሄድ ነጭ አስቤስቶ አለ ቡኒ አለ ጠቆር ያለ አለ ወደ 6 አይነት አስቤስቶ ከፋፍሎ አስቀምጠዋል እነዚህ 6 አይነት አስቤስቶች ሌሎቹ ቀርተው ሁለቱን ከልክለው ሌሎቹን አስቀርተው እንዳይሰሩ አድርገው በሁለቱ ብቻ እስከ 86 አካባቢ ይጠቀሙ ነበር ከዛ 86 በኋላ ደግሞ እንደዚሁ የመንግስት በመወያየት አንድ ቪዲዮ እንደውም አይቻለው ትራምፕም ያለበት ያወራበት በዛን ሰዓት የገበያው ላይ የሚሰራው አስቤስቶ ምንም አይነት ጉዳት አያመጣም ችግር የለውም አይነት ነገር አውርቶበት ነበር ይህ አስቤስቶ ነው አሁን በዚህ ጊዜ በዚህ ቅጽበት በአሜሪካ ውስጥ አስቤስቶ የተከለከለ ነው በፍጹም በማንኛው ምርት ላይ መጠቀም አይቻልም ለምን አሜሪካ ለምንድነው አስቤስቶን ከገበያ እንዲወጣ ያደረገችው በሌላ ቤቶች አካባቢ ላይ ባረጁ ቤቶች በቆዩ ቤቶች በ80ዎቹ በተሰሩ ቤቶች ላይ አስቤስቶ ጣሪያዎች አስቤስቶ ፓርቲሽኖች አስቤስቶ የተለያዩ ሽንት ቤት መገልገያ ዕቃዎች ሊኖሩ ይችላሉ ይሆናል ይህ አስቤስቶ በጤና ላይ ኃይለኛ ጉዳት እንደሚያመጣ ስላወቁ ስለተረዱ ወዲያው ጉዳቱ ወደናንተ ስሜቱን ማምጣት ስለማይችል አስቤስቶ ዛሬ የጎዳችሁ ወይ ደግሞ እየሰራችሁ አስቤስቶ ውስጥ የምትሰሩትን ስራ እየሰራችሁ ያን ብናኝ በውስጣችሁ የገባ ሳምባችሁን ሄዶ እየወጋው ፋይበር ነው ብያችኋለሁ ይሄ አሰር ምንም አይነት በውስጥ በተሰባበረ በአየር ውስጥ ጥቃቅን ሆኖ ንጋችሁት ከገባ በኋላ ውስጥ እንደሌላው ማምቶ ቀልጦ የሚጠፋ ነገር አይደለም እዛው ሴል ህዋሳችሁን መጉዳት አታክ ማድረግ ነው የሚሰራው ስለዚህ ያንን እየጎዳ በሄደ ቁጥር ከጊዜ በኋላ በውስጣችሁ ካንሰር ሴል መፈጠሩ አይቀሬ ጉዳይ ነው ማለት ነው ምክንያቱም የምትጠቀሙበት የመከላከያ ሁኔታ እንግዲህ ባደገው ሀገር እንኳን ብዙ መከላከያዎች ተጠቅሞ
ይሄ ነገር በፍጹም አላስፈላጊ ነው ብለው አውጥተው ጥለውታል ኢትዮጵያ ውስጥ ደግሞ አስቤስቶ የግድግዳ አጥር ሆኖ አቀዋለሁ አስቤስቶን ጣሪያ ላይ አስቤስቶ ኮንክሪት የሚመስል አይነት ይዘት ያለው ጣሪያ ማለት ነው ይሄ አስቤስቶ አሁን ካረንትሊ አስቤስቶ እየጨመሩ ይስሩ አይስሩ እርግጠኛ አይደለም መረጃው ስለሌለ ማለት ግን የሚሰሩ ከሆነ ጉዳት ለሚሰሩ ሰዎች ደግሞ ከ20 ከ15 አመት በኋላ በሰውነታቸው ውስጥ ካንሰር እንዲፈጠር እየሰሩላቸው ነው ማለት ነው ብናኙ በአንድም በሁለትም በአየር ውስጥ ሆኖ በአይናችን የማናየው ቢሆንም ስንስበው ስንምገው ፋይበሩ የማይሰባበር እና ቀልጦ የማይጠፋ ስለሆነ ገብቶ ሴልን የማበላሸት አቅም ስላለው ሴል ሲበላሽ ደግሞ ሴል እያቀባበለ የማይፈወስ የሴል ካንሰርነትን ይፈጥራል ማለት ነው ሴሎች ይበላሻሉ ከተበላሹ ደግሞ ወደ ካንሰርነት መቀየሩ አይቀሬ ጉዳይ ነው ስለዚህ አሜሪካ በዚህ ሰዓት አስቤስቶን አውጥታለች ገበያ ውስጥ ምንም አይነት አስቤስቶ አትጠቀም ለምርቶቿ ግብአት አርጋ አትጠቀም ስለዚህ ኢትዮጵያ ውስጥ አስቤስቶ ይጠቀሙ አይጠቀሙ እውነቴን ነው መረጃ የለኝም የሚጠቀሙ ካሉ ከህሊናቸው ጋር ተጣርቀው አንድ ሁለተኛ መንግስት ደግሞ ህዝቡ የሚጠቀመው ንጥረ ነገር ምን አይነት ነው የሚለውን በማረጋገጥ መቻል አለበት አንዱ በጣም አሳሳቢና ይሄን እንዳቀብላችሁ ያደረገ ነገር ፔርሙዝ ውስጥ አስቤስቶ አለ የሚለው ነገር እጅግ በጣም ያስደነግጣል እንዲሁ ዝም ብላችሁ ተሰሙት ፔርሙዝ ውስጥ አስቤስቶ አለ እንግዲህ ነግራችኋለሁ ምን አይነት ጉዳት እንዳለው የሚጠጣ ውሃ ማለት ሻይ አቡቃችሁ የምታስቀምጡበት ቦታ ላይ አንድ የማትፈልጉት ንጥረ ነገር ውስጡ አለ ተብላችሁ ሲነገራችሁ እጅግ በጣም ትንሽ ያስደነግጣል አይደል ስለዚህ ፔርሙዝ ውስጥ አለ ፔርሙዝ ውስጥ ሶስቱ ከታች እንደ ስፔሰር ገብተው ያሉት አስቤስቶች ናቸው እነዚህ አስቤስቶች ደግሞ እንግዲህ ፔርሙዝ እንደምታውቁት ሁለት ጠርሙሶች ቫኪዩም መሐከላቸው ሆኖ ሙቀት ወደ ውጭ እንዳያልፍ አድርገው ሻዩ ወይ ደግሞ ቡናው እንደ ሞቀ እንዲቀር ነው የሚያደርጉት በጠርሙስ መካከል ነው ቫኪዩም ያለው ስፔስ አለ በዛች ስፔስ መካከል ላይ ሶስት አስቤስቶ አለ ለምን እነዚህ አስቤስቶ ሶስት አስቤስቶች አሉ ቀድም እንደነገርኳችሁ አስቤስቶ ሙቀትን የመቋቋም አቅም አለው ስለዚህ ሙቀትን የመቋቋም አቅም ስላለው ጥሩ የነሱ ሳይንቲፊካሊ ኤክስፕሌን የሚያደርጉት ነገር ሊኖራቸው ይችላል ግን ይህ ነገር በውስጡም ስትመለከቱት ያቺ ቦታ ነጥብ ሆና ነው የምትታየው ያ የሲልቨር ኮቱ ፌድ ነገር ያረገ ነገር ነው የሚታየው ይሄ ጉዳት አመጣም ወይ ያገራችን ሰዎች ምንድነው ይሄ ነገር መሐሉ ስፔሰር ሆኖ አስቤስቶ ስለገባ ጉዳት ያመጣል አያመጣም የሚለውን ሊነግሩን ይገባል ምክንያቱም እኛ ሐሳቡን ስንሰማ ልንደነግጥ እንችላለን እንደሰው ግን ደግሞ ዲቴል አጥንቶ ደግሞ የሚነግረን ሰው ሲኖር እንደ ሀገር ደስተኛ ያደርገናል ስለዚህ መታሰብ ያለበት ባካችሁን እምታጠኑ ወይ ደግሞ ስለዚህ ጉዳይ የምታውቁ ሰዎች ውስጧ ያለችዋ ስፔሰር ሆና ለምን ሌላ ዓለም ላይ ይሄ የለም ነው አሁን ትልቁ ጥያቄ የሚሆነው ለምን እና አሜሪካ እና ካናዳ እና ኢንግላንድ ለምን ከለከሉ ለምንድነው እንዳይገባ ያደረጉት ይሄን ለምንድነው ሶስተኛው ዓለም ላይ አረብ ሀገርም የተመረተ ፍላስኪውን ይሄ ፔርሙዝ ወደዚህ ለምን ይመጣል ከቻይና የተመረተም ይሁን ለምን ወደዚህ ይመጣል ይሄ ምክንያቱ ምንድነው የሚለውን አጣርቶ የሚነግረን ሰው እጅግ በጣም ያስፈልገናል ምክንያቱም ከጤና በላይ ምንም ነገር የለም ዘመናዊነትን እየተዋሃድን በሄድን ቁጥር ሞር ኃይለኛ ተጋላጭነታችን እየጨመረ ስለሚመጣ ያገራችን ሰዎች በእንደዚህ አይነት ጥበብ ዕውቀት የበለጸጉ ሰዎች ሊያሳውቁን ይገባል ውስጥ ተደብቀው ሐሳባቸውን ይዘው ቁጭ ከሚሉ እንደዚህ ወጣው ሐሳባ ይሄ ነገር ትክክል አይደለም እንየው ህዝቡ ከመጎዳቱ በፊት አደጋ ከመድረሱ በፊት እንየው ብለው ቢነግሩን ኦኬ
ወይ አቁመን ፔርሙዝ የሚጠቀሙ ሰዎች በዝም ብለን እየፈላን እየጠጣን እንጠብቃለን ከዛ ሪዛልቱ ሲመጣ ያንን እንጠቀማለን ስለዚህ በጣም ማሰብ ያለው በአረብ ሀገር ላይም ያላችሁ ሰዎች ቢሆን በውስጡ ያለው አረብ ሀገርን ክልከላ እንደሌለው ነው ያለኝ ነገር ምክንያቱም እዛ አካባቢ የሚመረጥ አንድ ትልቅ ብራንድ ሆነ የፔርሙዝ ስላየው ማለት ነው እዚህ ላይ በኢንተርኔት ስለዚህ ብናስተውለውና ይሄ ነገር ጉዳት ያመጣል ይባላል ስለዚህ ጉዳት የሚያመጣ ከሆነ ራሳችንን አቅበን በሌላ መንገድ ማሞቅ ወይ ደግሞ የሞቀውን መጠበቅ የምንችልበት መንገድ ቢፈጠር ጥሩ ነው ጉዳት ከሌለው ደግሞ ጉዳት አያመጣም ብለው ቢነግሩን ሌላው ዓለም ለምንድነው ከአስፔስቶ ነፃ የሆነች ሀገርን እንዲመሰርቱ ከጉዳት ነፃ የሆኑ ኢንስቲትዩሽኖች ለዚህ ለምን ይሟገታሉ እንዳይኖር ለምን ያደርጋሉ ባለሀብቶችን እንደዚህ አይነት ምርቶች እንዳይገቡ ለምን ገፍተው ያወጧቸዋል ሪዝን ስላላቸው ነው ሐሳብ ስላላቸው ነው ለማህበረሰባቸው ጉዳት ማቀበል ስለማይፈልጉ ነው ሌት 18 በ1980ዎቹ አስፔስቶ ጠንካራና ጣሪያና ሌላ ነገር እንደሚሆን የሚያቅ ማህበረሰብ ስለነበረ ጉዳቱን ሳያቅ ያንን ይሰራ ነበር ልክ ጉዳቱን ሲያቅ አስፔስቶ ምንም ያህል ከብዙ ነገሮች የተሻለ ንጥረ ነገር በውስጡ ኖሮት የተሻለ ለግንባታ ኳሊቲ የሆነ ቃንዲ ወጣ ቢያረግም የሚሰጠው ጉዳት ግን ሰው ላይ ነው ሰው ደግሞ ከምንም ነገር ቫልዩ የሚደረግ ነው ስለዚህ በጣም መታሰብ ያለበት ጉዳይ ነው ስለተከታተላችሁኝ እጅግ የከበረ ምስጋና አለኝ ለጓደኞቻችሁ ለተለያዩ ሰዎች እንዲደርስ ሼር ማድረጋችሁን በፍጹም አዘንጉ የዛሬ ቪዲዮ በዚህ ያበቃል ቪዲዮን ከወደዳችሁት ግን ላይክ ማድረጋችሁን አትዘንጉ ለሁላችሁም ሰላማችሁ ይብዛ ሰላም ሁኑ